እንዴት ናችሁ? ህይወት ብዙ ጊዜ በመናሳለፍ መንገድ ወረኛ አንይወረወረው ሁሉ ጊዜ ቸኮሌትና ኬክ ብቻ አንዳንድ ጊዜ ምርሳት እንደው ይሄሎም የሚወረወረው አደረተሳ እንደሚጎመዝስ ፈተናው ምን ያህል እንደሆነ እንድትገነዘብ ከዛ ደግሞ ጠንክራ በርትታ ራስን እንድትሰራ ለሌሎች እንድታግዝ ሌሎች የሚያግዝ ሐሳብ እንድታመጣ ቸኮሌቱ ሲመጣ ብቻ አትበል ኦዳ ማጥቶ ለምታጣጩ ለማጣጣጩ መስጠት ላለበት አካፍል ስታካፍል ይበዛል። በዚህ ዓለም ላይ አስማተኛው የሂሳብ ፎርሙላ ቢኖር ሲካፈል የሚበዛ ነገር ምን ይመስላል? ደስታ ያለህን ማካፈል የሚሰጠውን ደስታ የሰማታከው። ስለዚህ ቸኮሌቱ ሲመጣ ብቻ አትበል የተክለሻለሽ ግን ተጣፋ ለሌሎች በተከፋፍል አሪፍ ቸኮሌት ሲወረወርልህ ኬክ ሲወረወርልህ ገንዘብ ዝና ሲወረወርልህ ደስታ ወደ አንተ ሲመጣ ሲወረወርልህ ማለት እና ይሄ ሎሚ ሲወረወርልህ ደሞ ማለት ሎሚ ብለ ይሄ ሎሚ አይደለም። ሎሚ ቢወረወር ሙዚቃ እየሰማ ሎሚ የሚለውን አታስብ። ፈተና መከራ ውድቀት ክስረት በሌሎች ሰዎች መጣላት የጓደኞች በአንተ ላይ ተቃራኒ መሆን ወዳንተ ህይወት ሲመጣ አንተ ግን ከዛ ምን ማድረግ አለብህ? ሎሚውን ጨምቀህ ሎሚናት የመስራት ካፓሲቲ ቢውልድ ማድረግ አለብህ። ያን ለማድረግ ደግሞ ራስን ማሰልጠን በመከራው ውስጥ እንዴት ማለፍ እንዳለብህ የሚያግዙ መንገዶችን መከተል፣ ትልልቅ ሰዎችን መስማት፣ ትልልቅ ሰዎችን መንገድ መከተል፣ መጻፎችን ማንበብ፣ መንፈሳዊነት ላይ መጣበቅን ከፈጣሪ መንፈስ ጋር መተሳሰርን መለማመድ አለብህ። ያንን ጉልበት ስታዳብር ነው ሎሚ ሲወረወርብህ ሎሚ ቢወረወር ሚሊዮን ሙዚቃ መስማት ተከዛ ጨምቀህ ሎሚናት መትሰራ ቸኮሌቱ ሲወረወር ለሌሎች ማካፈልን በዛ በደስታ ውስጥ ለዛ ደስታ መምጣት ምክንያት የሆኑትን ሰዎች ማሰብንና ሎሚናቱ ደግሞ ሲመጣ ከዛ ሎሚ ጨምቀህ ሎሚናቱን እንድትጠጣ አሳስባለሁ። ሰላምና ፍቅር ለሁላችሁም እንዲሆንላችሁ መኝላችኋለሁ። የገጠሩ ኢንቫይሮንመንት ደስ ይላል። ፈታ ዘና ብሉ። ሻሎም።